አሁን እንግዲህ እንደምትመለከቱት ይቺኛዋ እንግዲህ የመስቀል ምልክቷ ካያችኋት እንግዲህ እዚህ ጋር እንደምታዩት የመስቀል ምልክቷ ሙቭ ቱል ነው የምትባለው። ሙቭ ቱል ትባላለች። እዚህ ጋር እንደምታዩት ይሄው ሙቭ ቱል ይላል። እዚህ ጋር እንደምታዩት ሙቭ ቱል ትባላለች። ስለዚህ ለዛሬ ላሳያችሁ የፈለግኩትኝ ስለዚች ሙቭ ቱል አንደኛ፣ ሁለተኛ ደግሞ እዚች ጋር ሼፕስ የምትላለች፣ ሶስተኛ ደግሞ ይችኛዋን የጣት ምልክት እንደምታዩት የእጅ ምልክት። እነዚህን ሶስት ነገሮች ዛሬ አሳያችኋለሁ። ሁለተኛ፣ ሶስተኛ እነዚህን ሶስት ነገሮች አሳያችኋለሁ። እንግዲህ ማንኛውንም ስራ እየሰራን ሳለን እንግዲህ ይህኛው ሙቭ ቱል ግዴታ ያስፈልገናል ማለት ነው። እንግዲህ ግዴታ ይሄ ሙቭ ቱል ወሳኝ ነው ማለት ነው። ሙቭ ቱል ወሳኝ ነው። ሶሪ። ስለዚህ እንደገና ቀጥሎ ደግሞ ይችኛዋ እንደምታዩት እንግዲህ ይቺ ሼፕ ትባላለች። ሼፕ ትባላለች። እንግዲህ የተለያየ ሼፕ አለ። እዚህ ጋር እንደምታዩት ደግሞ ሃንድ ቱል ምትባላለች። ሃንድ ቱል። ስለ እነዚህ ነገሮች አሳያቸዋለሁ። አሁን እንግዲህ ይሄ ባክግራውንድ ነው ብያቸዋለሁ። ባክግራውንድ ነው። እዚህ ላይ ነው ስራችንን የምንሰራ። ለምሳሌ እዚህ ባክግራውንድ ላይ ኢሜጅ መጨመር ብትፈልጉ እዚህ ጋር እንግዲህ እንደምታዩት ይሄው እዚህ ጋር እንደምታዩት ይሄው አንድ ጊዜ ይችን ክሊክ አረጋታለሁ። ክሊክ በምታደረጉበት ጊዜ እንግዲህ አራት ነገሮች አሉ። አራት ነገሮች አሉ። ሶሪ፣ አምስት ነገሮች አሉ። ሬክታንጉላር ቱል፣ ኢሊፕስ፣ ትሪያንግል፣ ፖሊጎን፣ ላይን፣ ከስተም ሼፕ ቱል የሚላለ። አሁን እኔ የሬክታንግል ቱል ማስገባት ብፈልግ እንደምታዩት እንግዲህ ሬክታንግልን ስያለውኝ፣ ከዛ በኋላ እንግዲህ ሬክታንግል ቱልን ሴሌክት ሳደረግ እንግዲህ እንደምታዩት እዚህ ጋር ብዙ ነገሮች አሉ። ከችኛዋ ማለት ነው። ይሄ በሙሉ ስለ ሬክታንግል ቱል የሚያሳየን ነገር ነው። ምክንያቱም እዚህ ጋር ሬክታንግል ቱልን ስንመርጥ እዚህ ጋር የሆነ ነገር ያሳየናል። እዚህ የፈለግነውን ነገር እዚህ ጋር ስንመርጥ በዚህኛው በኩል ስለዛ ነገር ኢንትሮዳክሽን ወይም ደግሞ ሴቲንጎችን ያስቀምጥልናል ማለት ነው። አሁን እንግዲህ እንደምታዩት ሬክታንግል ቱል መርጫለሁ። ከዛ እንግዲህ እንደምታዩት አሁን ሬክታንግል መሳል እችላለሁ ማለት ነው፣ እስከፈለግኩ ድረስ። አሁን እንግዲህ ይህን ሬክታንግል ሳልኩትኝ፣ ይህን ሬክታንግል ከፈለግኩኝ ኢሜጁ ቢጫ እንዲሆን ከፈለግኩኝ፣ ወይም ደግሞ ውስጥ ላይ በቢጫ የተሸፈነ እንዲሆን ስትሮክ፣ ሶሪ፣ ሳይዙ እንግዲህ እንደምታዩት እዚች ጋር አንድ ይላል። ይሄኛው እንዲህ መጨመር እችላለሁ፣ ስትሮክ ሳይዙ ማለት ነው። እንደምታዩት ስትሮክ ይባላል ይሄኛው። ከቢጫው በኩል ወይም ከሬክታንግሉ በስተጀርባ ያለው ምስል ማለት ነው፣ ወይም ደግሞ ያለው ከቨሬጅ ማለት ነው። ይህንን መጨመር መቀነስ እችላለሁ። እንደገና ደግሞ ይሄ ከቨሬጅ ወይም ደግሞ ይሄ ስትሮክ በላይን ሳይሆን በነጠብጣብ ወይም ደግሞ በፖይንት እንዲሆን ከፈለግኩ እንዲህ አደርገዋለሁ። ወይም በድቅቅ ባለ ወይም ትንንሽ በሆኑ ፖይንቶች እንዲሆን ከፈለኩ ደግሞ ይህንን እጠቀማለሁ። አሁን እንግዲህ እንደምታዩት እንግዲህ ይችኛዋን ከጨረስኩ በኋላ ምን አደርጋለሁ? ይችኛዋን አንድ ጊዜ ሙቭ ትሏን አንድ ጊዜ እነካታለሁ። አሁን እንግዲህ ይሄ ኢሜጃችን ይሄ ሆኗል ማለት ነው። አሁን ሙቭ ትሏን እንደምታዩት አክቲቭ ነች። ይቺ ሙቭ ትል አሁን እንግዲህ ይህን ኢሜጅ ወደ ፈለግኩት ቦታ ማንቀሳቀስ እችላለሁ ማለት ነው። ዋው እንደምታዩት ወደ ፈለግኩት ቦታ ማንቀሳቀስ እችላለሁ ማለት ነው። ሁለተኛው እንግዲህ እንደምታዩት እዚች ጋር ራይት ክሊክ ታደርጉና ከሸፕሌማን ኢሊፕስን መሳል እችላለሁ። አሁን እንግዲህ እንደምታዩት ይሄ የምስለው ኢሊፕስ ነው። ዋው አሁን ይሄ ኢሊፕስ በተመሳሳይ እንግዲህ ይህንን ከፈለጋችሁ በዚህ በኩል ትሄዱና እንደምታዩት እንግዲህ ከፈለጋችሁ እንግዲህ የተለያዩ ነገሮችን እዚህ ጋር መቀየር እችላለሁ። እንደምታዩት ይህንን አሁን ኢሜጁን በነጭ ላድርገው ካልኩኝ ይሄው ነጭ፣ ይሄኛውን ደግሞ ግጥም ያለ ላይን አድርጌ ሳይዙን ይችኛዋን መጨመር እችላለሁ፣ መቀነስ እችላለሁ። ስለዚህ በዚህ አማካኝነት ሸፖችን ማስገባት እችላለሁ። ከዛ ሙቭ ቱልን እነካና እንደፈለግኩ ማንቀሳቀስ እችላለሁ። ዋው አሁን እንደምታዩት እንደፈለግኩኝ ማንቀሳቀስ ቻልኩ ማለት ነው። በቀጣይ እንግዲህ እንደምታዩት እዚህ ጋር አንድ ጊዜ ራይት ክሊክ ስታደረጉ ትሪያንግል ይላል። በተመሳሳይ ትሪያንግላችንን መሳል እንችላለን። ይሄ ትሪያንግል ከፈለጋችሁ ነጭ፣ ከፈለጋችሁ ደግሞ የተለያየ ከለር እንዲኖረው ማድረግ ትችላላችሁ። እስኪ በጥቁር ላድርገውና ስትሮኩን ደግሞ ውስጥ ላይ ሶሪ፣ ይሄኛውን ደግሞ ቀይ ላድርገው ወይም ቢጫ። ዋው እንደገና ሳይዙን ወይም ደግሞ ይሄኛውን ላይኑን ማለት ነው ስትሮክ ኦፕሽኑን እስኪ ነጠብጣብ ላርገው ከፈለግኩኝ፣ ይሄን ላርገው ከፈለግኩ ላይን አረገዋለሁ። አሁን እንግዲህ ሶሪ፣ አሁን እንግዲህ እንደምታዩት ከዛ ሙቭ ቱሉን ነካና ወደ ፈለግኩት ቦታ ወስደዋለሁ። ዋው
አንድ ነገር ላሳያችሁ እዚህ ጋር እንግዲህ እዚህ ጋር እንደምታዩት ይሄ ላየር ይባላል እንደምታዩት ይሄ ላየራችን ነው ይሄ እንደምታዩት ይሄ ማንቀሳቀሰው ላየር ነው እንግዲህ እዚህ የተቀመጡ ነገሮች በቅደም ተከተል ላይ የሚሆኑት ማለት ነው ለምሳሌ ይሄንን ኢሜጅ ወስጄ እዚህ ጋር ከላይ ባደርገው እንደዚህ ብሸፍነው እንደምታዩት ኢሊፕሱን በትሪያንግሉ ይሸፈናል ኢሊፕሱ በትሪያንግሉ ይሸፈናል ነገር ግን እዚህ ጋር እቺኛዋን ትሪያንግሏን ወደ ታች አንድ ጊዜ ድራግ ባደርጋት ቢቀያየር አያችሁ ይሄው እንደምታዩት ትሪያንግሉን ሳስገባው ከላይ የሚሆን ማን ነው ኢሊፕሱ ነው አያችሁት ዋው ስለዚህ ይሄ ሁሌም ግራፊክስ በተለይ ደግሞ ግራፊክስ በምንሰራበት ሰዓት ያው ማንኛው በላይ ማንኛው በስር እንደሚሆን ወይም ደግሞ ስቴፑን ቀደም ተከተሉን ቼክ ማድረግ ይጠበቅብናል ማለት ነው እንግዲህ ቀጣይ ደግሞ እንደምናየው እንግዲህ ፖሊጎን ይላል እንግዲህ ፖሊጎን ማለት እንግዲህ ባለ ብዙ ጎኖች ምስል ማለት ነው እንደምታዩት አሁን ሲያለው እንደምታዩት እንግዲህ ይሄንን ኢሜጅ ሲያለው ከፈለኩኝ ይሄንን ኢሜጅ ማንቀሳቀስ ሶሪ ከፈለኩኝ እንደዚህ አም ሶሪ ፖሊጎን እሺ አሁን እንግዲህ እንደ ሶሪ ሙቭ ቱል እንደምታዩት እንግዲህ ይሄኛውን ከፈለኩኝ እንደዚህ መጨመር ይችላልው ከፈለኩ እንደዚህ መጨመር ይችላልው ብቻ በፈለኩት ስታይል ማንቀሳቀስ እችላለሁኝ እንግዲህ እንደምታዩት ይሄው ሚኒማይዝ ማድረግም እችላለሁ ማክሲማይዝ ማድረግም እችላለሁ እንደምታዩት ነው ማለት ነው ይሄን ወደ ላይ እንደዚህ ማድረግ እችላለሁ አሁን እንግዲህ ይሄንን ፖሊጎን ወይም ደግሞ ባለብዙ ጎን ምስል ከፈለኩኝ ማጥፋት ከፈለኩ እንግዲህ እዚህ ጋር እንደምታዩት ላየር ላይ አክቲቭ ሆኗል እንደምታዩት ይሄኛው ይሄው ላየር ላይ አክቲቭ ይሆናል ይሄኛውን ስንነካ ወይም ደግሞ ኢሊፕሱን ስንነካ እንደምታዩት እንግዲህ ኢሊፕሱ ላይ አክቲቭ ይሆናል ስለዚህ ፖሊጎን ለምሳሌ ፖሊጎኑ ጋር እንደምታዩት እንግዲህ ፖሊጎኑ ጋር ይሄድና እዚሽ ጋር እንደምታዩት ማጥፋት ከፈለኩኝ ይቺን እንደምታዩት እዚሽ ጋር ይሄው ዲሌት የምትል ምልክት አለች ይቺኛዋ እንደምታዩት ዲሌት ማለት ናት አንድ ጊዜ ሰው የስ ለዋለው አሁን ፖሊጎኑን ዲሌት አድርጌያለሁ ማለት ነው ሌሎች ኢሜጆችም አሉ እንግዲህ እዚህ ጋር እንደምታዩት ይሄው ላይንም አለ ላይን ከፈለጋችሁ ደግሞ እንደዚህ ማስመር ትችላላችሁ ማለት ነው እንግዲህ ይሄኛው እንደምታዩት ሳይዙ ትንሽ መጨመር ማወፈር ትችላላችሁ እንዲሁም ስትሮኩን ደግሞ በነጭ ማረክ ትችላላችሁ ዋው እንደምታዩት እንግዲህ ላይኑ ይሄን ይመስላል አሁን ይሄንን ላይን እንደምታዩት ይሄው ማንቀሳቀስ ትችላላችሁ ማንቀሳቀስ የምችለው በመንድነው በሙቭ ቱል ማለት ነው በሙቭ ቱል ዋው እንግዲህ እንደምታዩት ነው ቀጣዩ እንግዲህ ቀጣዩ ደግሞ የመጨረሻው ይሄ ማለት ነው ሶሪ እዚህ ጋር እንደምታዩት ራይት ክሊክ አረግና ካስተም ሼፕ ነው ካስተም ሼፕ ውስጥ እንግዲህ እንደምታዩት ብዙ ነገሮች አሉ እዚህ ጋር እንደምታዩት ይሄው ካስተም ሼፕ ላይ እዚህ ጋር አንድ ጊዜ ክሊክ ሳደርግ ዋይልድ አኒማል ሊፍ ቡት ፍላወር ዋይልድ አኒማል እንዲሁም ሊፍ ትሪ ቡት ፍላወር አሁን ይሄ በአይነት ነው ይሄ የዱር እንስሳት ቅጠላ ቅጠሎች ለምሳሌ እንደምታዩት ወይም ደግሞ አበባ ከፈለጋችሁ ፍላወር ለምሳሌ እቺን አበባ አንድ ጊዜ በነካት እቺን ከዛ ዋው እንግዲህ እንደምታዩት ይሄው አበባዬን እየሳልኩ ነው ማለት ነው እንግዲህ እንደምታዩት ይሄው ማተለቅ ይችላልው ሙቭ ቱሉን እዚህ ጋር በመንካት እንደዚህ ማንቀሳቀስ ይችላልው ማለት ነው አሁን ስለዚህ አሁን እንግዲህ ይሄንን ካያችሁ በቀጣይ ደግሞ እንግዲህ እንደምታዩት ይሄው ይቺኛዋን ሁለተኛዋን እንደምታዩት ሃንድ ቱል ትባላለች የእጅ ምልክት ናት ሃንድ ቱል ማለት እንግዲህ እዚህ ጋር ያለውን ኤሪያ እንደፈለኩ ወደፈለኩት ቦታ ማንቀሳቀሻ ቦታ ናት እንደምታዩት ይሄው ማንቀሳቀሻ ነው ስለዚህ ሃንድ ቱል አድቫንቴጁ ይሄ ነው ሙቭ ቱል ደግሞ የፈለኩትን ነገር እዚህ ውስጥ ያለውን ነገር ማንቀሳቀስ ነው ሃንድ ቱል ማለት ደግሞ እንደምታዩት ሁሉንም ባክግራውንዱ ላይ ያለውን ነገር በሙሉ ማንቀሳቀስ ማለት ነው እንግዲህ ለዛሬ እንደ ኢንትሮዳክሽን አድርጌ ያሳየዋችሁ ቪዲዮ ይሄንን ይመስላል በቀጣይ እያንዳንዷን ስቴፕ እና ሌሎች ስራዎችን እንዴት መስራት እንደምንችል አሳያችኋለሁ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ ይመቻችሁ ባይ ባይ ቻው